የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ወደ አሜሪካን ጉዞ እንደሚያደርጉ ተነግሯል። በዚህም ጉዟቸው ላይ የአሜሪካን ድጋፍ በተመለከተ ምስጋና ለማቅረብ እንዲሁም ከአሜሪካ በኩል ለነበረው ያልተቋረጠ ድጋፍ ምስጋና ለማቅረብ ነው ተገልጿል። በሁለቱ መካከል ያለው ወዳጅነት እየተለየ እንደሆነም ይነገራል። በዛሬው ትንታኔያችን የምንመለከተው ጉዳይ ይሆናል። ሚኪያስ ሄልኒ አሜሪካ ለአንዳንድ ነገሮች ያላትን ሚዛናዊነት እንድትስት የሚያደርጋት የእስራኤል እውር ፍቅር የት ይደርስ እንደሆነ ግራ በሚያጋባ ሁኔታ መቀጠሉም ይታያል። እስራኤልም ብትሆን የአሜሪካንም ፍቅር ያወቀች በሚመስል መልኩ ዓለም ላይ እንደ ልቧ የምትምነሸነሽና መጠነ ሰፊ ጥፋቶችን ያደረሰች እንደሆነም ይታያል። የሁለቱ ሀገራት ፍቅር በመመስተጋገን ብቻ የሚታለፍ ጉዳይ አይመስልም። በተለይም ብዙዎቹ የአሜሪካንን መንበረ ስልጣን እንዲሁም የምርምር ስራ ላይ በሰፊው እንዳለ የሚነገርላቸው አይሁዶች በሁሉም ነገር ላይ የአሜሪካንን እጅ እንዲጠመዘዙ ያስገደዱም ይመስላል። ኔታንያሁም ወደ አሜሪካ የሚያደርጉት ጉዞና በምክር ቤት ፊት ቆመው ምስጋና እንደሚያቀርቡ ሲነገር፣ የእስራኤል መሪ ሆነው በአሜሪካን የህዝብ ተወካዮች ምክር ቤት ፊት ቆመው በማመስገንና ጥያቄ ሲያቀርቡ አራተኛው መሪ እንደሚሆኑ የታሪክ ጸሐፍትም ያስረዳሉ። በተለይ ከአሜሪካው ፕሬዚደንት ጆ ባይደን ጋር የሚያደርጉት የቀጥታ ውይይት በጋዛ ሰርጥ ላይ ምን ሊያመጣ እንደሚችል የሚገመት አይደለም። የእስካሁኑ የስልክ ውይይት ፍልስጤማውያንን የደም መሬት እንዳደረጋቸው ይታወቃል። የአሁኑ የቀጥታ ውይይት ደግሞ ለዛ አካባቢ ሌላ ሰቆቃን ይዞ እንዳይመጣም ያስፈራል። ለጋዛ ሰርጥ ብቻም ሳይሆን በሊባኖስ ድንበር ለሚንቀሳቀሰው ሂዝቦላም ጭምር ስጋትም ነው። ከዚህ በፊት ሂዝቦላ ላይ እስራኤል ያደረሰችው ዛቻም የሚታወስ ነው። የሐማስን ነገር ልጨርስ እንጂ የሂዝቦላ ነገር የተበላ ቁብ ነው ማለቷ የሚታወስ ነው። ለዘር እንዳይተርፍ አድርጌ አጸደዋለሁ ስትልም እንደነበር ይታወሳል። ከሰሞኑን ደግሞ የሶሪያው አማጺ የአሜሪካንን መርከብ ያደረሱት ጥቃት ሌላው የመካከለኛው ምስራቅ ምስቅልቅልን እንዳያመጣ ያሰጋል ሲሉ የአካባቢውን በትኩረት የሚከታተሉ ባለሙያዎች ያነሳሉ። በተለይ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም አቀፍ ፍርድ ቤት በዘር ማጥፋት ወንጀል እንዳይከሰሱ አሜሪካ ጥብቅና ምትቆም ከሆነ መካከለኛው ምስራቅ አሁን ካለበት ዝብርቅርቅ ፖለቲካ ወደ ለየለት ነገር ውስጥ እንዳይገባ ያሰጋል። የአንድ ሚሊዮን ህዝብ መፈናቀልና ወደ 40,000 ለሚጠጉ ንጹሐን ዜጎች እልቂት ዋናው ችግር መሆናቸው እየታወቀ የሚተዉ ከሆነ ለሌሎች ጉዳዮች መነሻ እንዳይሆን ያሰጋል። እስራኤል የሰብአዊ መብትን መጣስና የዘር ማጥፋት ላይ አሁን ላይ እየተሰማራች እንደሆነ አዳዲስ የሚወጡ መረጃዎች ያሳያሉ። በዚህ ሳምንት ብቻ ወደ ደቡባዊ ጋዛ የተለያዩ ሮኬት ጥቃቶችን ልካለች። 35 ኢላማ ያደረገቻቸው ቦታዎች እንደመታችም ተናግራለች። በዚህ ጥቃት ውስጥ ከ1200 በላይ ሰዎች እንደሞቱ፣ ከ250 በላይ ደግሞ የውጭ ዜጎች በዚህ ጥቃት ውስጥ እንደሞቱም ተናግሯል። የእስራኤል ተካሄደ ጥቃቶች የማያቋርጡ ይመስላሉ። ሀገሪቱ የያዘችው ሐማስን ከአካባቢው ማባረር ብቻ የማይመስልና ፍልስጤማውያንን ከምድረ ገጽ የማጥፋትም ይመስላል። ባለፉት ሳምንታት የደቡባዊ ጋዛን ምድር ተለቆ እንዲወጣ ማዘዟም ይታወሳል። መሄጃ አጥተው በቤታቸው የተቀመጡትን እዛው ባሉበት እንደ ህንፃዎቹ እንዳወደመቻቸውና የ16 ሰዎች ህይወት ባለበት እንደቀጠፈችም ተነግሯል። ይህን እያደረጉ ምንም እንዳልተፈጠረ የሚንጎማሉት ኔታንያሁ አሜሪካ ሄደው ለሌላ ድጋፍ ሊቀበሉ ባዶ ቦርሳ ይዘው ሄደዋል። በዛ በማይሞላው ቦርሳቸው ለመካከለኛው ምስራቅ ምን ተሸክመው እንደሚመጡ አይታወቅም። ባይደን ስልጣን በቃኝ፣ የቀጣይ ዘመን ኑሮዬን ተደላድዬ እኖራለሁ ቢሉም በቀጣይ እስራኤልና ፍልስጤማውያን ግን እንዳይታረቁ አድርገው እያጫረሱ ይገኛሉ። ሁለቱ ወንድም ህዝቦች ተቋስለው እንዲቀሩ የመጨረሻ የስልጣን ዘመናቸውን ህዝብ በህዝብ ላይ ያነሳሱም ቀጥለዋል። በቀጣይ አንድ ዓመት ምን አድርገዋቸው ስልጣንን እንደሚያስረክቡ አብረን የምንመለከት ይሆናል። እሁድ ዕለት ኔታንያሁ የሀገሪቱን ከፍተኛ የመከላከያ አባላትን ጠርተው ሐማስን እስከ ወዲያኛው ለመሸኘት በቀጣይ ከአሜሪካ መጠኑ ያልተገለጸ ድጋፍ እንደሚያገኙም እንደገለጹላቸው የተለያዩ የዜና ምንጮች እየገለጹም ይገኛሉ። የዚህ የመካከለኛው ምስራቅ ውጥንቅጥ በተለይ ቱርክና ኢራን ስቦ ወደ ጦርነት እንዳያስገባም ያሰጋል። በተለይ ሂዝቦላ ራሱን ገፍቶ ወደ እስራኤል አሁን ካለው አንድ ኢንች ተጨማሪ ጦርነት የሚከፍት ከሆነ ቱርክ ሰተት ብላ ወደ ጦርነት ትገባለች። በዚህ ሳምንት ኔታንያሁ ከአሜሪካ ረብጣ ገንዘብና ተተኳሽ ይዛ የምትመጣ ከሆነ ወደ ሂዝቦላ ጦሯን ማዝመቷም አይቀሬ ነው። ባለቤቷን የተማመነች በግ ላቷን ውጭ ታድራለች እንደሚባለው እስራኤል ጦርነቱን መክፈቷ አይቀሬ ነው። ቱርክንም ነይ ዳኛ በሌለበት እንቧቀስ
እያለችም ነው። ቱርክ ደግሞ በኩሏ ጸብ ያለሽ በዳቦ ባይ መሆኗም ይታወቃል። ጦር መሳሪያውን ለሂዝቦላህና ለሐማስ ተጫለሽ የሚል የቃላት ጦርነትም ጀምራለች። ለአጸፋዊ ምላሽ ደግሞ የዮርዶጋን መንግስት ቀጣፊ በማለት ምላሽን ሰጥቷል። ይህ ደግሞ ለሽኩቻው መንገድ ጠራጊም ይመስላል። ከዚህ በፊት ኢራንና እስራኤል ለተታኮሱት የሮኬትና የሰው አልባ ምቶች መነሻ እንደነበርም ይታወሳል። ሁለቱ ሀገራት በመካከለኛው ምስራቅ ያላቸውን የበላይነት ለማረጋገጥ ጉልበት ለመፈታተሽ እየፈለጉም ይመስላሉ። የቱርክ ሰው ሰራሽ አውሮፕላንና የአሜሪካን ስሪት ሮኬቶችና ሚሳይሎች ጥቅም ላይ ውለው ያህን በረሃማ ምድር ዶጋ አመድ ያደርጉትና የሶስተኛው ዓለም ጦርነት ይከፍቱ እንደሆነ አብረን እንመለከታለን። ባይደንስ በዚህ አፍቃሪ እስራኤልነታቸው ማንንም አለማድመጥ ማንም አለደምጥም ባይነታቸው ቀጥለው የዓለም ፍጻሜ ይመስለውን ጦርነት ያፋፈሙት ይሆን? አብረን እናየዋለን። ኔታንያሁ ወደ አሜሪካ ለመጓዝ የአውሮፕላን ማረፊያ ሲደርሱ ጠንከር ያሉ ዛቻዎችን በሐማስና ሂዝቦላ ላይ እንደሰነዘሩም ሰምተዋል። ከአሜሪካ መልስ የታገቱና የተያዙ እስራኤላውያንን በሙሉ እንደሚያስለቅቁ ተናግረዋል። ምን ተሸክመው መጥተው አካባቢውን በአንዴ ቁጥጥራቸው ውስጥ ለማስገባት እንዳሰቡ እሳቸውና ባይደን መጠየቅ ነው። ያ የማይሞላው ካዝናቸውን ተሸክመው ይመጡ ከሆነ ስቃይ የሚተርፈው ለነዛ ፍልስጤማውያን ሕፃናትና ንጹሐንም ነው። ላለፉት ወራት ምንም በማያውቁት ያለቁት እነሱ ናቸውና አሁንም የዚህ ጉዳይ ዳፋ ቀባሽም ናቸው። ፍልስጤማውያን የዚህ ጉዳይ መጨረሻ እንዲሆን ተማጽኗቸውን በተለያዩ የዓለም ክፍሎች ጥያቄያቸውን ቢያቀርቡ እሪ በከንቱ ሆነው ቀርተዋል። የተለያዩ ሀገራት መንገዶችን ቢዘጉም በእስልምና ዓለም ውስጥ ያሉ የዓለም ክፍሎች ቢጮሁም እስራኤልን በቃሽ አድቢ የሚላት አንድም ኃይል አልተገኘም። አንድም ኃይል ሊገኝ አልቻለም። የተለያዩ ሀገራትን ኤምባሲዎች በሰው ቢጨናነቁም ከመጮህ ውጪ ምንም ሊፈጥሩ አልቻሉም። በቀጣይ በመካከለኛው ምስራቅ የኔታንያሁ ጉዞ ምን ይዞ ሊመጣ እንደሚችል የምንመለከት ይሆናል። ትንታኔ ዘገባውን ስናዘጋጅ አናዶሉን፣ አኒኒውስን፣ ሜሊ ሜልን፣ ቱርኪሽ ሜኔትን፣ ዘ ታይምስ ኦፍ እስራኤልን ተጠቅመናል።